ጤነስተልኝ እንዴት ናችሁ? ዛሬም እንግዲህ በሌላ ቪዲዮ ተመልሻለሁ። ሁላችሁም በያላችሁበት ሰላምና ጤና እንደሆናችሁ አስባለሁ መኝላችኋለሁ። ዛሬ እንግዲህ ያው ከርሱ ላይ እንዳያችሁት ለሰራ ሰብኩት ለቤት ያዘጋጀሁትን መውደድ ወይም ደግሞ ከነቶ በመባል የሚታወቀውን አልኮል የሌለውን በጣም ቆንጆ ከገብስ የምናዘጋጀውን ባህላዊ መጠጥ ነው አብረን የምንሰራው። ትወዱታላችሁ ብያስባለሁ። እንግዲህ ቆንጆ ለፋሲካችን የበላነው ምግብ ማብላያ መበተኛ ቆንጆ መጠጥ ነው ብያስባለሁ። ወደ ስራው ስንሄድ የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁኝ። በቀላሉ ነው ለሰራ ያሰብኩት። ይሄንን ገብስ የተቆላውን ከአማዞን ላይ ነው እንግዲህ እኔ ገዛሁትኝ። አገር ቤት ተቆልቶ እንደሚሸጥ እንደማይሸጥ እርግጠኛ አይደለሁም፣ ግን ካለ በቃ ስራችሁን ያቀላል። ከሌለም ደግሞ እንደዛ አርጎ የሚሸጥ ሰው ከሌለ በጣም ቆንጆ የቢዝነስ አይዲያ ነው። እንደዚህ አሽጎ ቆልቶ መሸጡ በጣም ቆንጆ ነው። እንደዚህ ከነቶ ወይም መውደድን ማዘጋጀት ሲፈልግ ሰው በቶሎ መስራት ይችላል ማለት ነው። ለማንኛውም እንደምታዩት የኔ ገብስ ትንሽ ገባ ያለው አይደለም፣ ላላ ብሎ የተቆላ ነው ለማለት ነው። እንደምታዩት ያው የገብሱ እንትን ትንሽ ቡናማ ነው፣ በደንብ አልተቆላም። ያንን ደግሞ አውቄ ነው ስገዛው እንደዛ ያደረግኩት፣ ለሻይ ስለምጠቀመው ነው። እና ለዛ ነው በአንድ ድንጋይ ሁለት ወፍ፣ በደንብ እሳት የገባውን ከተጠቀምኩኝ ለሻይ ስለማይሆንልኝ ላላ ብሎ የተቆላው ነው እንግዲህ የገዛሁት እኔ። ግን ከአማዞን ላይ መግዛት የምትፈልጉ ሰዎች በደንብ የተቆላውም አለ። የሁለቱንም ሊንክ አስቀምጥላችኋለሁ፣ መሞከር ትችላላችሁ። ከዛም በተጨማሪ ደግሞ በኮሪያ ሱቆች ላይ ማግኘት ትችላላችሁ። ጎግል ላይ አካባቢያችሁ ላይ ያለ የኮሪያ ሱቅ ሄዳችሁ የባርሊ የተቆላ ብትሉ ማግኘት ትችላላችሁ። እነሱ ለሻይ ይጠቀሙታል። በዚህ መልኩ ነው እንግዲህ እንዳልኳችሁ የኔ ትንሽ እሳት ይቀረዋል። እሳቱን እንግዲህ ቤት ያስመታዋለሁ ማለት ነው። ለዛ ነው ወጣ እና የተቆላውን የገዛሁት እላችኋለሁ። በጣም ነው የምወደው የገብስ ሻይ። ድሮ እንግዲህ ትምህርት ቤት እንግዲህ አዳሪ ትምህርት ቤት የተማራችሁ ልጆች ታውቁታላችሁ፣ የገብስ ሻይ በጣም የሚወደድ እና ሁሌም የሚቀርብ ሻይ ነበረ። እኔም እንግዲህ በቤቴ ሁሌም ባይሆን አንዳንዴ የገብስ ሻይ አዘጋጅቼ እጠጣለሁ። ለዛ ነው እንግዲህ ያው የሚቀረውን ለሻይ ስለምጠቀመው ነው። አሁን እንደዚህ እንደምታዩት መቁላት ይኖርብኛል፣ ገባ ብሎ እስከሚቆላ ድረስ ማለት ነው። ጥሬውን የምትጠቀሙ ከሆነ እንግዲህ በተመሳሳይ መቁላት ነው። ገብስ ሲቆላ በደንብ ገባ ብሎት ስለሆነ የምንቆላው ጭስ አለው። ስለዚህ በተቻለ መጠን ቆንጆ ፀሐይ ከሆነ ውጭ ላይ መቁላቱ ጥሩ ነው። እኔም እንደዛ ነው ያደረግኩት። ያው እንደምታዩት ቆልቼ ጨርሻ አዘጋጅቼዋለሁ። ጭስ በጣም ነበረው። ስለዚህ አሁን ወደ ቤት ተመልሻለሁ። ሰፋ ያለ ድስት ላይ እናደርግና ትንሹ ብዙ ነው የሚወጣው። ስለዚህ አነስ አድርገን ቢያንስ ወደ 3 ኩባያ ማይሞላ 2 ኩባያ ቢሆን ነው። ስለዚህ ድስታችንን ሙሉ ውሃ እንጨምራለን። ቀዝቃዛ ውሃ ጨምረን በደንብ ገብሱ ውስጡ የያዘውን እስከሚንተከተክ ድረስ እሳት ላይ እንጥደዋለን ማለት ነው። ከዛ እሱ እስከሚንተከተክ የምጨማምራቸውን ነገሮች እዚህ ጋር አዘጋጅቻለሁ። ማር ጨምራለሁኝ። ቢያንስ 2 ኩባያ አካባቢ ማር ጨመርኩኝ። ግማሽ ኩባያ ስኳር ነው የጨመርኩት። እናንተ ስኳሩን መጠቀም ማትፈልጉ ከሆነ ሙሉ በሙሉ በማር ማዘጋጀት ትችላላችሁ። እኔ ግን ማርና ስኳሩን ሁሌ አቀላቅዬ የምሰራውና ለዛ ነው። የምትፈልጉትን የስኳር አይነትን መጠቀም ትችላላችሁ። እዚህ ጋር ብርቱካንና ሎሚ ጨምቄ ያዘጋጃለሁኝ። ሎሚውን አንዳንድ ሰው መጨመር አይወድም፣ ከፈለጋችሁ መጨመር ትችላላችሁ። ግን እኔ ሁሌም ብርቱካንም ሎሚም አድርጌ ነው የማዘጋጀው። እዚህ ጋር ዝንጅብል አለኝ። ዝንጅብል ኦርጋኒክ ስለነበረ በደንብ ካጠብኩት በኋላ እንደዚህ ጨቅጨቅ አድርገውና እዚህ ጋር ደግሞ የቀረፋ እንጨቱ አለ አይደል? እሱን ከዝንጅብሉ ጋር ወቀጥ ወቀጥ አድርገዋለሁኝ። እነዚህ ሁሉ በኋላ ኬኔቷችን ወይም መውደዳችን ስንጨምሮ በጣም ቆንጆ ነው የሚሆነው ማለት ነው። እንዳያችሁ ዝንጅብሉን፣ ቀረፋውን አንድ ላይ ከማሩ ጋር እንዲሁም ከብርቱካን ጭማቂው ጋር በደንብ አድርገን እናደባልቀዋለን። አደባልቀን ከጨረስን በኋላ እንግዲህ እሱን ወደዛ እናደርግና ያው እንደምታዩት ገብሳችን በደንብ ተንተክትኮ ውስጡ ያለውን እየተፋና በጣም ቆንጆ እየሆነ ነው ያለው። ስታዩት ራሱ ከለሩ ራሱ ያስታውቃችኋል እና ሽታው ራሱ ያስታውቃል። እዚህ ጋር እውነት ለመናገር በጣም ቆንጆ እየሆነ ነው። ስለዚህ ከተንተከተከልን በኋላ ማጥለል እንችላለን ማለት ነው። በአንዴ አናቆምም፣ 2-3 ማድረግ እንችላለን እንደ ገብሳችን ብዛት ማለት ነው። ከዛ
ማጥለል ነው እንግዲህ ማጥለያ አድርገን ጠቅጣቃ ማጥለያ አድርገን ገብሱንና ውሃውን መለየት ነው። እኔ ሁለቴ ነው ያደረኩትኝ ትንሽ ወፈር ያለ ስለነበረ በሁለቴ አቅጥኛለሁ ማለት ነው። እናንተም እያያችሁት የመወፈሩን ሁኔታ በጣም ጥቁር ካለ ያው መጨመር ትችላላችሁ። እንደምታዩት ድጋሚ ውሃ ሞላበትና ድጋሚ ጨምረዋለሁ ማለት ነው። በዚህ አጋጣሚ መውደድ ለምን እንደተባለ የምታውቁ ሰዎች ካላችሁ ብትነግሩኝ ደስ ይለኛል። እንግዲህ ወደ ማደርግበት ሰፋ ያለ እቃ ላይ ካደረግኩት በኋላ በደንብ እንዲቀዘቅዝ ቢያንስ ግማሽ ቀን ትቼው ነበር። አሁን ይሄ ቀዝቅዞ ነው እንደምታዩት እቃዬ ላይ ከገለበጥኩ በኋላ እንዳልኳችሁ ግማሽ ቀን አካባቢ ትቼው ነው። አሁን ወደ ማታ ላይ ነው እንግዲህ እዚህ ጋር የምታዩት ከቀዘቀዘ በኋላ ቅድም ያዘጋጀነው ማራችን ላይ ትንሽ እናደርግና እናዋህደዋለን። ቀጠን ለማድረግ ያህል ነው። ዋናው ነገር በደንብ መቀዝቀዝ ይኖርበታልና እናንተም ማቀዝቀዛችሁን አትርሱ። ከዛ ያደባለቅነውን ማር፣ ዝንጅብል፣ ቀረፋ እንዲሁም ብርቱካናችንን ወደ ኬኔቷችን እንጨምራለን። ይሄ በኋላ እንግዲህ ሲፈላ በጣም ቆንጆ ሆኖ የሚጣፍጥ ሆኖ የሚወጣልን አንድ ቀን ሎሚውን ብርቱካኑን የጨመርኩትን ማለት ነው። ለአንድ ቀን ብቻ ጨምረዋለሁኝ። ከዛ በነጋታው አወጣዋለሁ። እዚህ ጋር ደግሞ ፔሪ ወይም ደግሞ አምቦ ውሃ መጨመር እንችላለን፣ ኮካ መጨመር እንችላለን። እንደ ፍላጎታችሁ ነው። ብቻ ዋናው ጋዝ ያለው ነገር ከጨመርን ቆንጆ ነው። በዚህ መልኩ እኔ አንድ ከግማሽ ፔሪ ነው ትልቁ ፔሪ የተጠቀምኩት። እናንተም እንደ ቅጥነቱ እያያችሁት መጨመር ትችላላችሁ። ኮካም ይጨመራል እንዳልኳችሁ። ከዛ ያው በቃ ይሄንን አዘጋጅተን ጨረስን አይደለ? በቃ ዝግት አድርገ ነው ቢያንስ ለሶስት ቀን ነው እንግዲህ እኔ ያቆየሁትኝ ማለት ነው። መፍላቱን የምናውቀው አረፋ ይኖረዋል። አረፋ ማውጣት ሲጀምር ያኔ ፈልቷል ማለት ነው። ስለዚህ ደርሶልናል ማለት ነው። ግን ቶሎ እንዲደርስላችሁ እናንተ የምትፈልጉ ከሆነ ለምሳሌ በአንድ ቀን በፍጥነት እንዲፈላ የምትፈልጉ ከሆነ አንድ የሻይ ማንኪያ እርሾ ጨምራችሁ በውሃ በጥበጥ አርጋችሁ እርሾን መጨመር ትችላላችሁ። የዳቦ እርሾ ወይም ካሜራ የምንለውም ማለት ነው። ስለዚህ እሱን ጨምረን ማዘጋጀት እንችላለን። እንግዲህ እንዳልኳችሁ አንድ ቀን ካደረ በኋላ ብርቱካኑን፣ የሎሚ ጭማቂው፣ የሎሚ እንትኖቹን አውጥቻቸዋለሁ። እናንተም በነጋታው ብታወጡት ቆንጆ ነው ማለት እዛ እንዳይቆዩ ማለት ነው። ይሄ እንግዲህ የምታዩት ከሶስት ቀን በኋላ ነው። እኔ ቆንጆ ፈላ የምለው ሁኔታ ላይ ነው ያለው። ጣዕሙን እየቀመሳችሁ በመሀል ማዘጋጀት ትችላላችሁ። እንደ ምርጫችሁ ነው። እንግዲህ እኔ የማቀርብበት እቃ ላይ ነው ከመጀመሪያው ጀምሬ ገልብጬ አፍልቼ ያዘጋጀሁት ማለት ነው። እንደዛ ካልሆነ ደግሞ ወደምናቀርብበት እቃችን ገልብጠን ቆንጆ ውስኪንም ቢሆን ወይንም የሚያስንቅ ቆንጆ መጠጥ ሰርተናል። እንደወደዳችሁት ደግሞ ተስፋ አደርጋለሁ። ከወደዳችሁት ታዲያ ላይክ ማድረግ አትርሱ፣ አስተያየታችሁንም ጻፉልኝ። በያላችሁበት እንግዲህ በድጋሚ መልካም የበዓል መዳረሻ እመኝላችኋለሁ። ሰላም ሁኑ። አመሰግናለሁ።